ማማ ጽዮን ሚካኤል አንዶም የኢትዮጵያ የመጀመሪያዋ የዘመናዊ ጥበብ ፋሽን አልባሳት ፈርቀዳጅ ነዎት። የበጎ አድራጎት ስራዎችም እንዲሁ ሞገስ አስገኝቶለታል። በቅድሚያ ለምን ከትውልድ ስፍራው ካርቱም ሱዳንና የቤተሰቦ ሁኔታ አንነሳም? ካርቱም ሊወለዱ የበቁት እንደምን ነው? መቼስ እንደ ሌላ ሁሉ ኢትዮጵያዊ ሆነ ሌላ አፍሪካዊ ሆነ መቼስ ሌላ የተሻለ አገር ትምህርት ያለው አገር ሲሰሙ ጠፍቶ ይሄዳሉ ሊማሩ ከፍ ያለ ትምህርት እና አባቴም እንደዚህ ነው። በኤርትሪያ ትምህርቱን በስዊድሽ ሚሽዮን ጨርሶ ወደ ካርቱም ለትምህርት ለመጨመር መቼስ የተፈጥሮ ብልህ አዋቂ ቢሆን ነው ይሄንን ያሰበ። ስለዚህ ጠፍቶ ከኤርትሪያ ወደ ሱዳን ገባ። እዛ ደግሞ በስዊድሽ ሚሽዮን ተማሪ ስለነበረ የአሜሪካን ሚሽዮን ተቀበሉት እና እዛ ትምህርቱን ጨረሰ። እዛ ደግሞ ለመስራት እዛ በቃ ከፍ ያለ ስራ ከያን ጊዜ ሱዳን በእንግሊዝ ግዛት ስር ነች። እንግሊዞቹ ደግሞ ትልቆች ሰዎች ናቸው። ክርስቲያን በመሆኑ የውጭ ዜጋ በመሆኑ አስቦ ጥሩ ስራ ሰጡት እና ከአጠገባቸው ብዙ ጊዜ ነበረ እና መጀመሪያ በአስተርጓሚነት ብዙ ቋንቋ ስለሚያውቅ አሁን የማውቃቸው ቋንቋ ትግርኛ፣ አማርኛ፣ ጣሊያንኛ፣ አረብኛ፣ እንግሊዝኛ ነው። አምስት ቋንቋ እሱም ይሄንን ሁሉ ያውቅ ነበረ። ስለዚህ በአስተርጓሚነት ተቀጥሮ ከእንግሊዝ ጋራ ይሰራ ነበር በካርቱም እና በዚህ ምክንያት ነው እኛ እዛ የተወለድ እና አባቴ ደግሞ የተማረ ሰው ስለሆነ ስራውን ሁሉ በደንብ መስራት ከጀመረ በኋላ ወደ ሀገሩ ተመልሶ እናቴ በተማሪ ቤት አብሮ የሚማሩ ስለነበረ እና እሷን አግብቶ መጣ ወደ ሱዳን ሄደ። በዚህ ምክንያት ነው እዛ ሁላችን የተወለድ ነው። እናቶስ ምን አይነት ሰው ነበሩ? ከእናቶስ የቀሰቡት ጥበብ ምን አይነት ነበር? በተለይ ከዚህ ከሀገር ልብስ አልባሳትና የልብስ ስፌት አኳያ። እናቴ በዛን ጊዜ የተማረች ብትሆንም ትምህርቷ ጊዜ መጽሐፍ ቅዱስ፣ የቤት ሞያ እንደዚህ ነው እንጂ ስለሌላ ትምህርት አልነበራትም። ግን ጎበዝ ነበረች። የአሁኑ ኮስዊዝኖች ስላደገች ልብሳችን ቤት ነው የምትሰፋልን። እኔ በዛ መቼስ እናቴ ስለምትሰፋ እኔ ደግሞ አባቴ በአስራ ሁለት እድሜ ማስታወሻ ስጦታ የስፌት ማኪና ገዛልኝ እና በዛ የተነሳ ለአሻንጉሊቶች መስፋት ጀመርኩ። ቀስ ብዬም ለራሴ በዛ ነው የጀመርኩት እና በትንሽ በራሴ ከእናቴ እኔ በራሴ በኋላ ደግሞ አስተማሪ አባቴ ቀጠርልኝ እና ስፌት ማኪናዬን ትንሽ ጀመርኩ። በተፈጥሮ ደግሞ እግዚአብሔር ሲፈጥረኝ ጎበዝ ነኝ። ስራ ወዳለሁ፣ ቁጭ አልልም። ያው አሁን 93 እድሜ ነኝ እንደምታየኝ ነው እና ስራ ወዳለሁ። አንጎሌ ደግሞ መፍጠር ይወዳል። ጊዜ ፋሽን የሚባል ምንም የለም። እኔ ራሴ ነኝ በቃ ጥበቡ ሳየው ወደድኩትና በርካቶ እጅ ገዝቼ ጥበቡ በየአይነቱ እንዲገባ በልብሱ ላይ አደረኩ፣ ደረት ላይ፣ እጅጌ ላይ። ምክንያቱ ዝሮ ጥበብ በትንሽዋ ታች ነች። እኔ ግን በስፋት ሰራሁት። ከአምስት ሴንቲሜትር ወደ 50 አገባሁት። ከዛ ደግሞ ቀሚሱ በሙሉ ድርብ መስራት ጀመርኩ። እስከ 3 ሜትር 4 ሜትር ሙሉ ቀሚስ፣ ነጠላው ግን ነጭ ሆኖ የቀሚሱ ጥበብ አይነት ጫፏ ላይ ያለች እና ይሄ የእግዚአብሔር ስጦታ ነው። በተፈጥሮዬ አንደኛ ጊዜ ብዙ ትምህርት የለንም። ቢበዛ ቢማር ሴቶች ያን ጊዜ 8ኛ ክፍል ነው በአሁኑ ጊዜ የሚባለው እንጂ 12ኛ ደረጃ ትምህርት አልነበረም። እኔ ግን አጋጣሚ ሆኖ ትንሽ ደርሻለሁ ለ12ኛ በእንግሊዝ ተማሪ ቤት እና እኔ ነው የምታየው ጥቁር ከነጮቹ መካከል በስዕል ላይ። የዛን ጊዜ የጥበብ ስራዎቹን ሸማቾቹ እነማን ነበሩ? እንዴት አድርገው ነበረ ወደ ገበያ የሚያቀርቡት ወይም ያንን ስራውን የሚያስተዋውቁት ወይም ስራውን ወስደው ለገበያ የሚያውሉት? በምን መልክ ነበረ? ለባሾቹስ እነማን ነበሩ? ተራው ህዝብ ወይስ ቤተ መንግስት አካባቢ ያሉ ወይዛዝርቶች? እንግዲህ ከደህና ቤተሰብ ስለምመጣ ያን ጊዜ ነውር ነው ልብስ መሸጥ ወይ ልብስ መስፋት ለሰው በገንዘብ ነውር ነው። እና ስለዚህ እኔ ለወዳጆቼ እንግዲህ ቤተ መንግስት የጃንሆይ ልጆች፣ የልጅ ልጆች፣ ወዳጆቼ አንዳንድ አሉ። ለእነሱ እንግዲህ ለራሴ
ለብሸት ሰፋ ሲያዩኝ እና ይጠይቁኛል፣ ባክሽ ለኛ ያስፈልን ይላሉ። ስለዚህ ሰፋለሁ። ግን በገንዘብ መስራት በኛ በዛን ጊዜ አይደረግም ነበረ። ግን በጊዜ ብዛት ተገደድኩ። ህዝቡ ልብሱን ስለፈለገ እንግዲህ ቤቴ ሆኜ ልስራ ብዬ ጀመርኩ። ቤቴም ሲጀምር በኋላ መንግስት ጠየቀኝ። ቤት ውስጥ መስራት አይቻልም፣ የህዝቡ ስራው ወዶታል እና ሌላ ሰው የሚሰራ የለም። ስለዚህ በከተማ ውስጥ እና እንዴት አድርጎ ሱቅ እንዴት ከፍታሉ? እኔ ያን ጊዜ ነውር ነበረ ከደህና ቤተሰብ ሆኖ ሱቅ ከፍቶ ቁጭ ማለት። ከዛ በኋላ መቼስ ቀስ ብዬ ልመጥኩ፣ እግዚአብሔር ይስጣቸው አስለመዱ። የጃንሆይ ቤተሰብ ነውር አለመሆኑ የመጡና ልልቶቹ እዛ ሱቄ ቁጭ ይላሉ ለማሳየት ነውር እንዳልሆነ። እኔ ለማበረታት ነው እንጂ እነሱ አያደርጉትም፣ ከቤታቸውም አይወጡም። እና ስለዚህ እዛ መጥቶ ሱቄ ቁጭ ይላሉ እና እኔ እንዲያበረቱ እግዚአብሔር ይስጣቸው። እና በዚህ ነው በርትቼ ለመስራት የበቃሁት። የዛን ጊዜ ከነገስታቱ ቤተሰብ ዋነኛ ደንበኛ የነበሩት ማን ነበሩ? ዋይ ሁሉ ወዳጆች የነበሩ። እኔ መቼስ አንዱ ከአንዱ አላበጥም፣ ሁሉ በሙሉ ወዳጆች ናቸው። መጥቶ እኔ ጋ ልብስም ሲወስዱ ቁጭ ብሎ ይጫወታሉ፣ ከኔ ጋ ይውላሉ። በጣም ነው ያበራቱኝ። እነሱ ናቸው እንጂ ይህን ያህል ደስ ምሰራ አልመሰለኝም ነበር። ግን የመጡ እዛ ሱቄ ውስጥ ቁጭ ይላሉ፣ ያጫወቱኛል፣ ነውር እንዳልሆነ እና አበራቱኝ። ምክንያቱም በድሮ ጊዜ ሴት ልጅ ሱቅ ከፍታ መቼስ አትሸጥም ከዳና በሸብ ተሆነች እና በዚህ ምክንያት ነው አሁን የታወቀውን። አሁን ትልቅ ነገር ነው ሰርቶ ለህዝብ ማቅረብ፣ ሌላ ነው ጊዜ አሁን የስልጣኔ ጊዜ። በተለይ ምን አይነት ጊዜ ሲሆን ነው የእርሶ ገበያ ይደራ ወይም ጥያቄዎች የሚመጡት? ለምሳሌ ሰርግ ወይም አዲስ ዓመት የመሳሰሉት ጊዜያቶች ሲመጣ ለፈረንጆቹስ የኢትዮጵያን አገር ባህል ለማስተዋወቅ ሞክረዋል? ቹማ እኛ ለብሰን ስናይ ደስ ይላቸዋል እና ይለብሳሉ። ማለት እነሱ ናቸው እንዳልኩ፣ እነሱ ናቸው የገፋፉኝ፣ እነሱ ናቸው ያበራቱኝ። ብዙ ጊዜ ውጭ ሀገር ነበረ የምኖረው ባለቤቴ ዲፕሎማት ስለሆነ እና እዛ ሲሄድ አቁሞ ይጠይቁኛል። ቤተ መንግስትም እገባለሁ፣ የንግስት ሳቤት እናት አውቃቸዋለሁ እና አባትየው። ስለዚህ እንደዚህ የምታምሪ ሴት ሆነሽ ለምንድን ነው የእኛ ልብስ የምትለብሺ? የራስሽ የለሽም ወይ እያሉ እነሱ ናቸው ያበራቱ። ምክንያቱ ከየት ሀገር እንደመጣሽ ማወቅ አለብን። እግዚአብሔር ይባርካቸው። ፈረንጆች መቼስ አዋቂዎች ናቸው። የራስሽን የራስሽን ልበሽ እያሉ እና ትክክል ነው። አሁንም ይሄም እኔም እንደነሱ አሁን ሆንኩ ለእኛ ሴቶች እነግራቸዋለሁ። ብዙ ጊዜ አሁን የእኛ ሴቶች በዓል ሲሆን ሰርግ ሲሆን ሁሉ የሀገር ልብስ ነው የሚለብሱ፣ ደስ ይላል። ያን ጊዜ ግን ትንሽ ስልጣኔ ስለተጀመረ አይለብሱም ነበር። አሁን ግን ሁሉ አወቀ በጊዜ ብዛት። ለእኛ ራሳችን በራሳችን ስናስተዋውቅ ነው ባህላችን ማን መሆናችን እንጂ ፈረንጅማ የራሱ ልብስ ዓለም ሁሉ ነው የሚለብሰው። የራስሽን ግን ስናውቀው አዲስ ነገር ነው፣ እኛ አንቺን ትማርክናለሽ፣ የአንቺ ልብስም ለመልበስ ትፈልጋለን ያሉ ነጮቹ ጩዎች ናቸው። በጣም ያበረታሉ ሰውን ራሱን እንድችል በራሱ እንዲኮራ። ፈረንጆቹስ የኢትዮጵያን ልብስ ይገዝቦት ነበር? አዎን፣ እንዴ ደስ ይላቸዋል እንጂ ይለብሳሉ። እና በዓል ሲሆን ሊያሳዩን የእኛ ልብስ ይለብሳሉ እና እኔም ያስተምራቸዋሉ። ምክንያቱ ቀሚስ ቀሚስ ነው ያስቸግራቸው። ምክንያቱ በአዲስ ፋሽን ነው የምሰፋው። ምክንያቱ ቀሚስ ቀሚስ ነው፣ ነጠላ ነው የሚያስቸግራቸው። እዚህ ቀስ እያሉ ነጠላም ይለብሳሉ። አሁኑ የእኛ ልጆች ነጠላው አይለብሱትም፣ እንደ ሻል አድርጎ ይዙታል። ትክክል አይደለም። የእኛ ባህላችን ነጠላ አለባበስ ስርዓት አለው እና አለነጠላ እንሄዳለን አሉ። በኋላ ነገርኳቸው። እኔን የነገሩኝ ድሮ ቤተ መንግስት ነጠላው መልበስ አቃተኝ ብዬ ጠየቅኳቸው። እዛ ቤተ መንግስት ተጋብዤ ሲሄድ ጃንሆይ እጅ ለመንሳት ሲሄድ ነጠላው መልበስ አቃተኝ። በኋላ ተረት ሰጡኝ። በኢትዮጵያ ባህላችን ነጠላዋን የጣለች ያበደች ነው የሚባለው። የምታብደው ደግሞ አባቷ ሲሞት ባሏ ሲሞት ያን ጊዜ አበደች ነጠላዋን ጣለች ይባላል። ብዙ ጊዜ ሬዲዮ ሆኔ በቴሌቪዥን መክራለሁ። የእኛ ልብስ ሙሉድ ከነጠላ ጋር ነው። አለ ነጠላ
ያበደሽ ነው ምሉን። ምክንያቱም ነጠላ ይሸፍናል ሙሉ መሆኑን ያሳያል። እዚህ ቀሚስ ተለብሶ ነጠላ ተይለለው የሀገራችን ባህል ልብስ አይመስልም። ምን ያህል ጊዜ ቆዩ በዚህ በጥበብ ስራውና በንግዱ ላይ? ብዙ ቆይቻለሁ። አንድ 50 ዓመት ሰርቻለሁ። ያሁኑንና በርሶ ጊዜ የነበረውን ኢትዮጵያን የአገር ባህል የፋሽን አልባሳት እንዴት ያዩታል? አይ መቼስ ያው ነው፣ ቀሚስ ቀሚስ ነው። ልጆች ዛሬ ያልኮንም ማዝነው ነጠላውን ይጥላሉ እና እላቸዋለሁ፣ ነጠላውን የጣለች ያበደች ነው የምትባለው። አለ ነጠላ አይሆንም የሀገራችን ልብስ። ጥበቡ መቼስ ከታች ነው። እኔ ግን በብዛት ስራው ነበረ፣ ምክንያቱም ሸማኖች ቤት ነበሩኝ እና ስለዚህ ብዙ ጥበብ ስራለሁ። ስለዚህ እጅ ላይ ያደርጋለሁ፣ ደረት ላይ ያደርጋለሁ። ከታች ብቻ ሳይሆን በየቦታው በአንዳንድ መጽሔቶቹ ሊታይ ይችላል። በዚሁ በጥበብ ስራውና በንግዱ ስራ አለም ብቻ አልነበረም ተሰማርተው የነበሩት፣ በበጎ አድራጎት ስራም እንደዚሁ ተሳትፈዋል። በተለይ በቀይ መስቀል ስራ በኢትዮጵያ የእንግሊዝ አምባሳደር ነበሩት ባለቤት ሌዲ ባርተን፣ በሳቸው አማካኝነት ወደ ቀይ መስቀል ገብተዋል። ትውውቆ እንዴት ነበር? ቀይ መስቀልስ እንዴት ነው ኢትዮጵያ ውስጥ የተመሰረተው? ምን ምን ግልጋሎትስ ነበር ይሰጥ የነበረው በዛ ጊዜ? በጎ አድራጎት በሙሉ በኢትዮጵያ እኔ ነው የጀመርኩት። ምክንያቱ የተማሩ ሴቶች የለንም። ይሄንን ደግሞ የሚረዱን ማናቸው? ፈረንጆች ናቸው። ያን ጊዜ ኤምባሲ የለም፣ ሌጌሽን ነው የሚባለው፣ ለጋሲዮን እና ለጋሲዮን ነበሩ። ሌዲ ባርቶን በጃንሆይ ከስደት በፊት ነው የነበሩት እዚህ ባላቸው ሚኒስትር እና ስለዚህ ከጃንሆይም በስደት ይዞ የሄዱ ባለቤታቸው ናቸው እና በጣም ቤተሰብ ናቸው ከኛ ጋራ። ክርስትናም አንስተዋል፣ አበ ልጆች ናቸው ከጃንሆይ ጋር። ጃንሆይ እሳቸው ልጆች አንስተዋል በስደት ጊዜ። እንደገና ደግሞ ሌዲ ባርቱን ደግሞ የጃንሆይም ልጆችም እንደዚሁ አንስተዋል። ስለዚህ አበ ልጆች ናቸው የሚባሉ እንደ አንድ ቤተሰብ ናቸው። ለዚህ ሌዲ ባርተን ያወቅኳቸው ጃንሆይ ሲመለሱ ቃላን ተወጣ አበቃዎት ለማለት ያን ጊዜ እንዳልኩ ባለቤት የቆንሲል ስለነበረ እቃ ስለላከልኝ እና እሳቸው ሊያዩ ይመጡ እና አይቶኝ ቤቴን ተጋብዙ። ከብዙ ኢትዮጵያኖች አስተዋወኳቸው። በዚህ ወዳጄ ሆኑና በጠዋት መጡና ይዞኝ ባቡር መንገድ እንግዲህ እንለምን ኢትዮጵያ ደሃ ሀገር ነሽና ቀይ መስቀል እናቋቁም፣ ሴቶች ማህበር እናቋቁም ብሎኝ ያን ጊዜ ባቡር መንገድ ቆሜ እየለመንኩ ነው ይሄ ሁሉ የተቋቋመ እና ሰው ሁሉ ያዝናል። እኔ እንጂ አማርኛ አታውቅም፣ እኛን ትመስላለች፣ ልብሷ ግን የፈረንጅ ነው፣ ቁማ ትለምናለች ብሎ ያዝኑልኝ ነበር ሰዎቹ እና ገንዘብ ይሰጡኛል። ያን ጊዜ ሬዲዮ የለም እንግዲህ በጎ አድራጎት የሚለምኑ ሴቶች አሉ ማን ይንገር እና በኋላ ሲቸግረኝ እንግዲህ ወደ ወንድሜ ቢሮ ጀነራል አማን እዛ ሄድ ነበረ እና እሱ ወደ ወዳጆቹ እንግዲህ እዛ ያሉት ኦፊሰሮቹ እዛ ሄጄ ለምናሉ ገንዘብ። ከዛ በኋላ ደግሞ ወደ አገር ግዛት አጠገብ ስለሆነ መከላከያ ሚኒስትር ፊት ለፊቱ የአገር ግዛት ነው። አገር ግዛትም ይዞኝ ሄደ። እዛም ጀራላቢ ነበሩ። ስለዚህ እንደዚህ ልመናት ጀመርኩ። ከዛ በኋላ ፓርላማን ሄድኩም መለመን ጀመርኩ። ስለዚህ መጀመሪያ ቀይ መስቀል፣ ሴቶች ማህበር፣ አይነ ስውሮች፣ ሸሻያል ሆም እኔ ነይ በልመና የጀመርኩት። ይሄ ደግሞ የጀመርኩት እኔው ራሴ ሳይሆን ፈረንጆች ናቸው። እነሱ ያውቃሉ ይሄ ሁሉ ስራቸው። ስለዚህ እኔን ይዞ ይዘዋሉ። እኔን ይዞ ዘሩ ለኢትዮጵያ መሆኑ ሰውን ይገባዋል እና በዚህ ተጀመረ ሁሉ በጎ አድራጎት እልሃለሁ። ኢትዮጵያ ውስጥ ብቻ አይደለም የኖሩት፣ በተለያዩ ሀገራት ውስጥ ተዘዋዙረው የምዕራቡን ዓለም ህይወትም አይተዋል። በተለይ የሴቶች መብት አንዱ ዋነኛው ጉዳይ ነበር በዛም ጊዜ፣ ፌሚኒዝም እንቅስቃሴ ነበር፣ አሁንም ድረስ አለ። ኢትዮጵያ ውስጥ በእርሶ ጊዜ የነበረውንና አሁን ያሉትን ኢትዮጵያውያን ሴቶች መብቶች ጉዳይስ እንዴት አዩታል? አየህ፣ እኔ መቼስ በጣም ሃይማኖተኛ ነኝ። ስለሴቶቹ ጉዳይ ትምህርት እንማራለን እና ዋና ደግሞ የሴት ቦታ ቤቷ ነው ማምንበት። አሁን መቼስ ሌላ ነው። በእኛ ጊዜ ግን ገና አልተጀመረም ነበርና የሴት ዘውዷ ቤቷ እና ቤተሰቧ። ቤተሰብ ተሌለ ዋጋ የለም። ስለዚህ አስፈላጊ ነች፣ አለ እናት ምንም አይሆንም።
ቤት እኛ ነው የምንይዘው፣ መብል የምንሰራ እኛ። ሁሉንም በሴት ላይ ነው። ወንድ ውጭ ወጥቶ ገንዘቧን ይዘው ይመጣል፣ እኛ ሁሉ እናስተዳድራለን። አሁን ሁሉንም ያዝ ነው። እኛንም ውጭ ወጥተን ገንዘብ አምጥተን ቤታችን እናስተዳድራለን። እና ሴት ብዙ ኃላፊነት ወሰደች። በራሷ ፍላጎት ነው ይሄ ደግሞ። ምክንያቱ እንግዲህ ወንድ በላይ ሁሉ ጊዜ በላይ ስለነበረ እና ይመስላታል። ግን በእናት መልኳን እየረሳን ነበረ፣ አልገባንም። ሁሉ ጊዜ ወንድ ስለሚያዝን ገንዘብ ይዞ ስለሚመጣ በቃ በሱ ብቻ የምንተዳደር ይመስለን ነበር። አሁን ግን በጊዜ ብዛት ማለት ተስፋ አለኝ እኔ እንደተሰማኝ። እኔ መቼስ ትልቅ እናት ነኝ፣ የ93 እድሜ ነኝ። ስለዚህ እኩልነት ነው የማምንበት። አንድ ላይ ሆነን እንምራ ቤተሰባችን፣ ሀገራችን ነው የምለው። እና አንዱን ከአንዱ የሚበልጥበት ነገር የለም። 9 ወር ተሸክመን የምንወልድ የምናጠባ የምናሳድግ ሁሉ እያለን እናት ኃላፊነት ብዙ አለን። ይህ ኃላፊነቷ መተው የለባትም። አለሷ ደግሞ አይሆንም። ቤተሰብ በእናት ነው። እና ስለዚህ እሱም ውጭ ሰርቶ ቢመጣም እኛም ቤት ውስጥ፣ አሁን ግን እንዳልኩ እኛም ውጭ ሰርተን እንደገናም ቤት ውስጥ ኃላፊነት አለን። እና የሴት ኃላፊነት እየበዛ ነው የሄደው። ወንዱ ደግሞ ይሄንን ሴት ኃላፊነት ወስዶት አልረዳውም፣ እያደከመው ነው የሄደ። ምሸገረ ይላል። ተሰራሽ ትስራ፣ ሰርታ ታጣ፣ ቤቷንም ትስራ፣ ልጆቿንም ታሳድግ ይላል። ግን ማወቅ አለብን የወንድ ስራ የራሱ አለው፣ የሴትም እናት ስራ አላት። ስለዚህ እንከፋፈል፣ እንረዳዳ እንጂ አንጣላ ነው ምሎ። ብዙ ጊዜ ሴት በቃ ይመስላታል፣ ግን ከጊዜ ብዛት ልትደክም ነው። 9 ወር እርግዛ አመጣ የምትወልድ ሁሉ በሷ ላይ ነው። እና ስለዚህ ብትካፈል ጥሩ ነው። ቤቷንም ብትይዝ ሲመቻት፣ ብዙ ጊዜ ነገር ነበር ፓርላማንም ቢፈቅድ ግማሽ ቀን እንድትሰራ ሴት፣ ግን ሙሉ ደመወዟ ይከፈላት። መስራት ተፈለገች። ይሄ ደግሞ መፈለጓ ሰውን ማሰብ አለባት። እናት ነች፣ የቤቷ ኃላፊነት አላት፣ የልጆቿ ኃላፊነት አላት። እና ስለዚህ ይህንን አይቶ መንግስትም ኃላፊነት ስላላት 9 ወር መሸከም አለባት፣ እንደገና ማሳደግ አለባት። እና ግማሽ ቀን ሰርታ ሙሉ ደመወዟ ብትወስ ይሄ ያበረታታ ለሴት ልጅ ነው የምለው ለእናቶች። የቀዳማዊ ኃይለ ሥላሴ ስርዓት ሲያከትም በደርግ ስርዓት ወቅት ለ7 ዓመት እስር ቤት ቆይተው እንደነበር ይነገራል። ለእስር ያበቃዎት ጉዳይ ምንድን ነው? የእስር ዘመኖስ ምን ይመስል ነበር በእስር ቤት ቆይታ ወቅት? አሁን ልክ ነው። መጀመሪያ ስገባ ደነገጥኩ። ከዛ በኋላ ግን ዘመትኩትና በጣም ነው ትዝታ የለኝ። እስር ቤት ደስ ነው የሚለኝ የእስር ቤት ጊዜ ያሳለፍኩት። ብዙ ወዳጆች አበጀሁ፣ እዛ አስተማርኩ፣ 20 ልጅ አሳደግኩ። አንዳንድ ሴቶች ልጆች አርጉዞ ይመጣሉ። ስለዚህ እዛ ደግሞ የተመቸ አይደለም፣ እዛ ይወልዳሉ። ስለዚህ ልብሴን የቀደስኩ ለህፃናቶቹ ልብስ እያለበስኩ እና ብዙ ሰው ያ ጊዜ ወቅተኛ እንደ አንቺ ራቁትሽ እኮ ልትሄጂ ነው እና እንዴት ይሆናል? ከዛ በኋላ ሰው ሰምቶ ጨርቅ ይልክልኝ ጀመረ። እና ስፌት አስተማርኩ እዛ እስር ቤት። እና ለብዙ ወገኖች የጠቀምኩ ስልጣኔ አስተማርኳቸው። መብል መስራት እዛ መብሌ የሰራ ነበር። ምክንያቱ ወንድሜ ሙቷል፣ ማንም ሰው የለኝም። እና መግቤ ደግሞ ከሆቴል ይመጣልኝ ነበር እና አልተስማማኝም። ከዚ በኋላ መብሌን እዛ ውህን ቤት ፈቀዱልኝ። ምድጃና ከሰል ተፈቀደልኝ። መብሌን መስራት ጀመርኩ እዛ። እና ሴቶቹን እዛ መብል አሰራር አስተምር ነበር፣ ልብስ ስፌት አስተምር ነበር። እና በመታሰሬ እኔም ደስ አለኝ። ከብዙ ሰዎች ጋር ተዋወቁ፣ ብዙ ጠባይ ተማርኩ። እና እኔም ረዳ ነበር በአስተማሪነት ሆኜ። እና እስር ቤት ያሳለፍኩት ጊዜ እስር ቤት ሳይሆን የደስታ ቤት ነበር። እና ገና እንደተፈታሁ ከአሜሪካን ሀገር ከተባበሩት መንግስታት ደብዳቤ ተላከልኝ። እስር ቤቴ ምን ያህል ስቃይ፣ ምንም አልተሰቃየሁም። ጊዜን ያሳለፍኩት ከልጆቼ ከእህቶቼ ብዬ ተናግሬ ነበር። እርግጥ ነው እስር ቤት ሲባል ሌላ ይመስላል፣ ግን እኛ ደግሞ እስር ቤቱ ገነት አረግ ነው።
አብረን የኖርን አብረን የበላን የጠጣን የተጫወት እና ጥሩ ጊዜ አሳለፍን። ብዙ ልጆችም እንዳልኩ 20 ልጅ አሳድግ ያሉ እርጉዞች ነው ይመጣሉ እናቶች እና እኔ ነው ማሳድጋቸው። ይሄ በእውነት የጠንካራ መንፈስ ባለቤትነቱን የሚያሳይ ነው። እስር ቤት ብዙዎቹን መንፈስና ቅስም ይሰብራል፣ የተወሰኑትን ደግሞ ይበልጥ ጠንካራ አድርጎ ያወጣል። ከነኛ ከጠንካሮቹ መሆኑን የሚያሳይ ነው። እንደሚታወቀው ታናሽ ወንድሞ ጀነራል ላማን አምዶም በአንድ ወቅት ኢትዮጵያ መሪ ነበሩ። ህይወታቸውም እንዴት እንዳለፈ ብዙዎች ኢትዮጵያውያኖች ያውቃሉ። በዛ ወቅት የት ነበሩ እርሶ? ስለ ጀነራል አምዶምስ ያሉት ትዝታዎች ምን ይመስላሉ? በጣም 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 ትዝታ እና ፍቅር ስለነበረኝ ለወንድሜ በዚህ ነው ደርግም ያሰረኝ እና ምስክር ወረቀት ሲሰጠኝ አብዮቱን ያደናቅፋሉ በመጠርጠር ነው ለ7 ዓመት በእስር ቤት ያስቆየናቸው። ወንድሜ ታናሽ ወንድሜ በጣም ነበረ የምወደው እና ከሱ በኋላ መኖር አልፈለግኩም እና ስለዚህ የሳትኩ ይመስለኝ ነበር ራሴ። ስለዚህ ብዙ ሰው ያዝን ነበረ፣ መንገድ ብቻዬን ሲሄድ ስናገር ያዩኛል። ምክንያቱ እሱ ነው የነበረኝ ወንድም፣ እህት የለኝም። ሁለቱ ወንድሞች ደግሞ አምባሳደር ካይሮ ነበሩ፣ እነሱም እዛ ሞቱ። ስለዚህ በጣም ሀዘን ተሰማኝና ልወጣ ደግሞ አልኩ፣ ወደ ካይሮ ሊሄድ ወንድሞች ያሉበት ከእነሱ ጋር ልሆን፣ ያመን ሀዘን አልቻልኩትም በማለት መንግስት ከለከለኝ፣ አትወጪም አለኝ። ሄዴ ውጭ ሀገር እንግዲህ ስለነሱም ማወራ መስላችኋል እና ከለከሉኝ ከሀገሬ እንዳልወጣ እና በዚህ ምክንያት ብዙ ችግር አሳለፍኩ። ግን እግዚአብሔር ይመስገን ብዙ ወዳጆች ነበሩኝ እና እያበረቱኝ እና አልወጣሁም እና እግዚአብሔር ይመስገን ሁሉ አለፈ። አሁን አንተ ስታስታውሰኝ እኔ ረስቻለሁ። እንግዲህ ብዙ አመት ሆነው፣ ወደ 40 አመት አልሆናቸውም። ልክ ነው፣ እውነት ነው፣ 40 አመት ሆኖታል። አሁን እግዚአብሔር ይመስገንና ረስቻለሁ። ወንድሜ በጣም ነበረ የምወደውና ለሞት ነበረ የምጠብቀው እና ብዙ ሰው አዝኖ ነበረ፣ ምክንያቱ ያውቃሉ። ግን አልሳትኩም፣ ራሴንም አላጠፋሁም እንጂ መኖር አልፈለግኩም ከአማን በኋላ። ከማን ጋር ነው መሄደው? ማንም ሰው የለኝም ነበር እና ብዙ ችግር ነበረ። አሁን ሳስቦ ተመስገን አለፈ። ደካምነት ነው፣ ምክንያቱ ያን ጊዜ እዚህ ተወልደን አላደግንም እና ብዙ ወዳጆች አልነበሩኝም። እንዳሁን አሁን ኢትዮጵያ በሙሉ ወዳጄ ነው፣ ልዬ፣ ወንድሜ፣ እህቴ ነው እና ያን ጊዜ ግን በጣም ብቻነት ስለሰማኝ ፈሪቼ ነበረ። ግን እግዚአብሔር ረዳኝ። ምንም ገነት ጤና እግዚአብሔር ይመስገን አለሁ። አሁን እድሜዎ 93 አመት ነው። የዕለት ተዕለት ህይወቶን እንዴት ነው የሚያሳልፉት አገር ቤት ውስጥ? ምንም ልዩነት የለም እግዚአብሔር ይመስገን። ጠዋት እነሳለሁ፣ ቁርሴን ራሴ ነው የምሰራ። ከዛ በኋላ ደግሞ ምሳዬን እኔ ነው የምሰራ። ሁሉ ራሴን ችዬ ነው የምኖረው እግዚአብሔር ይመስገን እና አንድ ረዳት አለችኝ ከእኔ ጋር 8 አመት የኖረችው ሰው። ስለዚህ ዋና ጽዳት ነው። እኔ ትንሽ በሽታ ያለኝ የጽዳት ነው እና ጽዳት አልልክ እወዳለሁ እና ጠባይን ስላወቀች ትረዳኛለች። በጥሩ ኑሮ ነው የምኖረው። የዛሬ 50 አመት የኖርኩትም አሁንም ያው ነው። ቤቱም ያው ነው፣ የመንግስት ቤት ነው። ተከራይቼ ነው የምኖረው እና እግዚአብሔር ይመስገን ምንም አልጎደለብኝም። ጡረታ የለኝ፣ አበል የለኝ፣ ምን የለኝ። እርዳታ ትንሽ ከልጄ ያገኛለሁ እግዚአብሔር ይመስገን። እንግሊዝ ሀገር ነው የምትኖረው። አሁን የዛሬ 6 ወር በህዳር ጡረታዋን ትወስድና መታ እኔ ጋር እንደምትቀመጥ ተስፋ አለኝ። እኔ ውጭ ሀገር መኖር አልወድም፣ አገሬ ደስ ይለኛል። ግን አንዳንዴ እሄዳለሁ፣ እዛ 2-3 ወር ተቀምጬ እመጣለሁ። ግን የምወደው እዚህ ሀገሬ ነው። አልሰደድም። ከእስር ቤት ስወጣ ሰው ሁሉ እንዴት ትቀመጫለሽ እዚህ ደግሞ ሀገር አለች ያለሽ? አይ ውጭ ሀገር ማማን አለኝ። እዚህ ሀገሬ ከወገኔ ጋራ ስኖር እና ጊዜ ሳሳልፍ ይሻላል። ውጭ ሀገርማ የበለጠ ብቻነት ይሰማኛል። ያው ነው፣ እዛም እንደ እስር ቤት ነው። ብቻዬ ነኝ እና ብዬ አንድም ከድሮ ጓደኞች የነበሩ የሉም፣ ሁሉ ትቶ ሄደዋል። እኔ ግን ደስ ይለኛል እና እንኳን ቀረሁ በሀገሬ
ሰውም ወዳለው ሰውም ይወደኛል። እግዚአብሔር ይመስገን በሰላም ኖራለሁ። ማማ ጽዮን ሚካኤል ሃንዶም የኢትዮጵያ የመጀመሪያዋ የዘመናዊ ጥበብ ፋሽን አልባሳት ፈርቀዳጅና የበጎ አድራጎት ማስራች ለኢትዮጵያን የሀገር ባህል ጥበብ ከፍተኛ ደረጃ ላይ እንዲደርስ በማድረጎና በማስተዋወቆ እንደዚሁም አያሌ ጉስቁል ህይወቶችን በመታደጎ ዛሬም ድረስ የስራው ሞገስ ሆኖ አለ፣ ቋሚ ሐውልት ሆነው ስለ ቃለ ምልልሳችን እናመሰግናለን። ረጅም እድሜም በዝግጅት ክፍላችን ስም እመኛለሁ። በጣም እግዚአብሔር ይስጥልኝ። እኔም ደስ አለኝ፣ ምክንያቱ ጥሩ ነው። ሁሉ ጊዜ እላለሁ በኢትዮጵያ ወጣቶቹ አርአያ መሆን አለብኝ። ምክንያቱ ዛሬ ጊዜ እንዳልኩ በፊትም ነግሬ ይሆናለሁ፣ መቼስ እርጅና አለ ደጋግሜ ልናገር ይሆናል። ዛሬ ጊዜ አንድ ነገር ስሩልኝ ብትላቸው ምን ያህል ይከፍሉኛል ነው የሚባለው። እኛ ሁሉ በነፃ ለሁሉ አመት እድሜ ሲገመት በነፃ ነው ያገለገልኩት እና አናቅም፣ ያን ጊዜ ደሞዝ አናቅም። በምንተዳደር በባል ነው ካልሆነ ከአባት እናት ጋር የምንቀመጠው እና ስለዚህ እግዚአብሔር ይመስገን አሁን ሴቶቹ ራሳቸውን ችሎ ሰርቶ ይኖራሉ። ግን ማምንበት አንድ ነገር አለ፣ አንድ ላይ እንራመድ። አንዳንዴ ሴቶቹ እናበዛለን እኔ እበልጣለሁ በማለት ይሄ የለም። እግዚአብሔር ሲፈጥረን እኩል አድርጎ ነው የፈጠረን። አንድ ከአንድ የሚበልጥ የለም። እንዲያ ወንድ ይበልጣል ነው የሚባለው፣ ምክንያቱ የሚያስተዳድር እሱ ነበረ። አሁን እኛ ደግሞ ቀስ እያለ ተማርን፣ እኛንም ማስተዳደር ራሳችን እንችላለን ብለን አድርገናል። ግን ማምንበት አንድነት ነው፣ ተፋቅረን ተከባብረን በሰላም መኖር ነው። ቤተሰብን ስናበጅ ልጆቻችንም እና በፍቅር በትህትና ጥሩ አስተዳደግ መቼስ ይተላለፋል፣ ለቤተሰብ ሁሉ ይተላለፋል። እና ትንሽ አማርኛ ስለሚያስቸግረኝ እዚህ ተወልጄ ስላላደግኩ ይቅርታ አድርግልኝ። ዋና የበለጠ ከሁሉ እናት መሆን። እናት ማለት አቅፋ የምታሳድግ የምታስተምር ሰው የምታደርግ እና ኃላፊነት አላት እናት። ሀገር በእናት ነው የሚጠራ፣ ዓለም በእናት ነው የሚጠራ። ስለዚህ ትልቅ ስም አለን እኛ እናቶች ሴቶች እና እንጠቀምበት፣ በኩራት ሳይሆን በፍቅር በትህትና ቤተሰብን በማቀፍ በማስተማር። ይሄ ትልቅ ኃላፊነት አለን እና ስለዚህ እናት አስፈላጊ ነች። እናት ሀገር ነች፣ እናት ዓለም ነች እላለሁ። SBS radio